እንዲናችሁ ቻናል ተከታዮች በዚህኛው ቪዲዮ ይዤላችሁ የመጣሁት የተለመደ ቢውልዲንግ ላይ ሰብስትራክቸሩ ላይ ያለውን ቴክ ኦፍ ሺት ኢንትሮዳክሽን ነው። እሺ ለማታውቁኝ ዳንኤል ባሉ ሲቪል ኢንጂነሪንግ በዚህ ቻናል ሰራቸው ቪዲዮዎች ሲቪል ኢንጂነሪንግ ላይ ጥያቄዎችን ከሲቪል ኢንጂነሪንግ ጋር ተያያዙ ጆርናሎጂ የሚያስ ቪዲዮ እና እናንተ ኮሚቴ የምታስቀምጡ ጥያቄ መልስ በቻናል ነው። ይህን ቻናል ለመቀላቀል ሰብስክራይብ ይሁን የደውሉ ምልክት መጫን ትችላላችሁ እና የሚጠቅማችኋል የምትላቸው ጓደኞቻችሁ ሼር አድርጉላቸው። እሺ በቀጥታ ወደ ቪዲዮ እንገባለን። የመጀመሪያው ስራ ምንድን ነው? አንድ ቢውልዲንግ ለምሳሌ የሆነ ቦታ ላይ ገንቡ ተብላችሁ ሲሰጣችሁ ምንድን ነው እዛ ቦታ ላይ ምን ሊኖር ይችላል? ኦሬዲ የነበረ ስትራክቸር ሊሆን ይችላል ቢልዲንግ፣ ሱና ፍርሳችሁ መስራት ሊኖርባችሁ ይችላል፣ ወይም ደግሞ ዛፎች ሊኖር ይችላሉ እዛ አካባቢ ላይ፣ ወይም ደግሞ ቡሽስ ኤንድ ቬጅቴብል ሊኖር ይችላል፣ ተርማይት ሂልስ ምንላቸው ሊኖር ይችላሉ። ይሄ ምስጦች ወይም የተለያዩ ኢንሴክቶች ውስጥ ላይ ያሉት የሰሩት ነገር፣ ስፔሻሊ ደግሞ ቲምበር ስትራክቸር ምንሰራ ከሆነ ይሄ ምስጥ ምንለው ነገር በጣም ስትራክቸራችን ሊጎዳብን ይችላል። ስለዚህ እነዚህ ነገሮች መጀመሪያ ማጽዳት ነው ማለት ነው። የመጀመሪያ ስራችን የሚሆነው ሳይት ክሊራንስ ነው የሚሆነው። ከዚህ በመቀጠል ምንድነው ኤክስካቬሽን ኤንድ ጌት አውት ነው። ኤክስካቬሽን ኤንድ ጌት አውት ላይ የመጀመሪያው ምንድነው ሪሙቫል ኦፍ ቶፕ ሶይል ነው። እንደምታስተውሱ ከ20 እስከ 30 ሴንቲሜትር ሪሙቭ እናደርጋለን። ያው ሜዥር እናደርገው በሜትር ስኩዌር ነው ይሄንን ሪሙቫል ኦፍ ቶፕ ሶይል። ይሄ ሪሙቫል ኦፍ ቶፕ ሶይል ለምንድነው የሚጠቅመን? ሌቭል የሆነ ሰርፌስ ለማግኘት እና ኦርጋኒክ የሆነ ማቴሪያል ከሲሚንቶ ጋር ሪአክሽን እንዳይፈጥርብን ማለት ነው። ይሄን ነገር ክሊር ማድረግ መቻል አለብን። ስለዚህ ከዚህ ቀጥሎ ኤክስካቬት የምናደርገው ምንድን ነው? ኦርዲናሪ ሶይል ነው። ያው ዲፕ ኤክስካቬሽን የምንላቸው ማለት ናቸው። ያው እነሱም የተለመዱት በልክ ኤክስካቬሽን፣ ፒት ኤክስካቬሽን እና ኮንቲኒየስ ትሬንች ኤክስካቬሽን የምንላቸው ናቸው። ያው ከበልክ ኤክስካቬሽን ከጀመርን፣ በልክ ኤክስካቬሽን የምንለው ምንድን ነው ወደ ጎን ስፋት ያለው ሲሆን ዴብዙ ደግሞ ትንሽ ነው የሚሆነው። ብዙ ጊዜ በልክ ኤክስካቬሽን የምንጠቀመው ምን ላይ ነው? ፑር የሆነ ሶይል ሲያጋጥመን ያንን ሪሙቭ ለማድረግ እንጠቀምበታለን። ሌላው ደግሞ ማት ፋውንዴሽን የምናስቀምጠው በልክ ኤክስካቬሽን ኤክስካቬት ካደረገ በኋላ ነው። ያው ማት ፋውንዴሽን እንደምታውቁት ብዙ ኤሪያ ይዞ ዴፕሱ ደግሞ ከኤሪያው አንጻር ትንሽ ይሆን አይደል? ስለዚህ ለዛ ኤክስካቬት የምናደርገው ታይፕ በልክ ኤክስካቬሽን ይባላል። ከዛ ውጪ ደግሞ የሚጠቅመን ለምንድን ነው? መሬት ላይ ለሚቀመጠው ስላብ ወደታች የምንቆፍረው በበልክ ኤክስካቬሽን ነው። ስለዚህ ለዚህ ይጠቅመናል። ስለዚህ ሜዥር የምናደርገው ደግሞ ዴፕሱ ከ10 ሴንቲሜትር በታች ከሆነ በሜትር ስኩዌር ነው፣ ከዛ በላይ ደግሞ ከሆነ በሜትር ኪዩብ ሜዥር እናደርገዋለን። እሺ የበልክ ኤክስካቬሽን ሊሚቱ ማለትም ወደ ጎን ያለው ሊሚት ድሮይንግ ላይ ሊታይ ይችላል። ዴብዙ ሳይሆን ሊሚቱ ወደ ጎን የሚሄደው ስፋቱ ማለት ነው ድሮይንጋችን ላይ ልናይ እንችላለን። ድሮይንጋችን ላይ ደግሞ የማይሆን ከሆነ የፒት ኤክስካቬሽን ወይም ደግሞ የትሬንች ኤክስካቬሽን ወርኪንግ ኤሪያ ይሰጠዋል። እሱም በኋላ ላይ እናየዋለን የፒትና የትሬንች ወርኪንግ ኤሪያውን። ግን ከነዚህ ከፒትና ከትሬንች ወርኪንግ ኤሪያ በመነሳት በልክ ኤክስካቬሽናችን ማድረግ እንችላለን ማለት ነው። ምንም አይነት ነገር ደግሞ ካልተሰጠን ኤክስካቬት ከሚደረግበት ቦታ በየሳይዱ ምን እናደርጋለን 500 ሚሊሜትር ማክሲመም ወደ ውጪ እንጠጋለን ማለት ነው። ከዛ በልክ ኤክስካቬሽናችን ማድረግ እንችላለን። ይህን ማግኘት የምትችሉት ባትኮዳ ላይ ነው። እያንዳንዶቹ ሊሚቴሽኖች አሉላችሁ ባትኮዳ ላይ። ባለፈው ቴሌግራም ቻናሉ ላይ ያስቀምጬላችኋለሁ። እዛ ላይ ሄዳችሁ ቼክ ማድረግ ትችላላችሁ። በደንብ ባትኮዳ ነው ከፔጅ 12 ጀምሮ በደንብ አድርጎ ከሳይት ክሊራንስ ጀምሮ እስከ ሙሉ ለሙሉ በቃ ቢውልዲንግ ላይ እስከሚሰራው ነገር አለላችሁ። እሺ ሌላው ኤክስካቬሽን ታይፕ ደግሞ ፒት ኤክስካቬሽን እና ትሬንች ኤክስካቬሽን የምንለው ነው። እነዚህ ሁለቱ ሜዥር የሚደረጉት በሜትር ኪዩብ ነው። ፒት ኤክስካቬሽን ላይ ስንመጣ ፒት ኤክስካቬሽን የምንጠቀመው ለምንድን ነው? ፉቲንግ ለማስቀመጥ ነው። ፋውንዴሽናችን የምናስቀምጠው ፒት ኤክስካቬሽን ኤክስካቬት አድርገን ነው። እዚህ ጋር ወርኪንግ ኤሪያ ያስፈልገናል። ለምንድን ነው ወርኪንግ ኤሪያ የሚያስፈልገን? ፒት ኤክስካቬሽን የምንጠቀመው ያው ለአይሶሌትድ ፋውንዴሽኖች ነው እንደምናውቀው። እና እነዚህን አይሶሌትድ ፋውንዴሽኖች ስናስቀምጥ ግን ፎርምወርክ ያስፈልጋቸዋል አይደል? ኮንክሪቱ ካስት ስናደርግ። ስለዚህ ፎርምወርኩን ለማቆም ያ እዛ ጋር የሚሰራው ሰራተኛ የቱ ጋር ቆመው ነው ያንን ፎርምወርክ የሚያስቀምጠው አይደል? ስለዚህ ለሰራተኛ የሚቆምበት እናስቀምጥለታለን። ይህንን ወርኪንግ ኤሪያ መስጠት ያስፈልግን ሰራተኛ እንዲቆም ብቻ ሳይሆን ምንም ነገር ባንሰጥ ፎርምወርኩን ማውጣት አንችልም። መጨረሻ ላይ በአፈሩና በኮንክሪቱ መካከል ተጣብቆ ይቀርብናል። ስለዚህ ያንን ወርኪንግ ኤሪያ መስጠት አለብን ማለት ነው። የፒት ኤክስካቬሽን ወርኪንግ ኤሪያው 0.25 ሜትር ነው። ይህን ባትጎዳ ያላችሁ። ሌላው ደግሞ እዚሁ ላይ ትሬንች ነው። ትሬንች የምንለው በስሉ ላይ የምትመለከቱት ይህንን የመሰለ አቆፋፈር ነው። እና ትሬንች ኤክስካቬሽን የምናደርገው ለምንድን ነው? ማስኖሪ ስቶን ማስኖሪ ለማስቀመጥ ነው። ይህን የምታዩትን አይነት ማለት ነው። እሺ ሌላ ምንድን ነው? እዚሁ ኤክስካቬሽን ኢን ኦርዲናሪ ሶል ወይም ዲፕ ኤክስካቬሽን የምንለው ላይ ሮክ ኤክስካቬሽን አለ። ሮክ ኤክስካቬሽን ላይ ሶፍት ሮክ የሚባላለ፣ ሀርድ ሮክ የሚባላለ፣ ቦልደር ሮክ የሚባሉ ታይፖች አሉ። እና ይህ ሶፍት ሮክ የምንለው ጀስት በኤክስካቫተር ማንሳት እንችላለን። ሀርድ ሮክ የምንለው ግን ስፔሻሊ በጣም ትልቅ የሆነ ድንጋይ ና በጣም ጠንካራ የሆነ ድንጋይ ነው። እስካቫተር ለማንሳት በጣም እንቸገራለን። እስካቫተሩ መጉዳት ወይም ደግሞ ዝም ብለን ጊዜ መግደል ነው የሚሆንብን እንጂ በቶሎ ላናንሰው እንችላለን ማለት ነው። ስለዚህ እንደዚህ አይነት አጋጣሚዎች ሲያጋጥሙ ምንድን ነው የምናደርገው? ኤክስፕሎሲቮችን መጠቀም እንችላለን፣ ወይም ፈንጂዎችን ማለት ነው። እንደዚህ አይነት ነገሮች ሲያጋጥሙን በቦምብ እናፈነዳውና ፍርስራሹን በስካቫተር ማጽዳት እንችላለን ማለት ነው። እንደዚህ አይነት አጋጣሚ ሊያጋጥመን ይችላል። ባትኮዳ ላይ ሄዳችሁ ማየት ትችላላችሁ።
እሺ ከዚህ በመቀጠል ደግሞ የሚመጣው ስቴፕ ምንድነው? ካርታዌይ ነው። ካርታዌይ ማለት የቆፈርነውን አፈር ካርታዌይ ማድረግ አለብን መውሰድ አለብን። የቆፈርነው አፈር ጥሩ የሆነ ስትሪንግስ ካለው ጥሩ የሆነ ፐርፎርማንስ ካለው መልሰን ዛው ፊልም ልናረጋው እንችላለን። ፊልም እናረጋው ግን ሙሉ ለሙሉ አይደለም። ለምሳሌ ለፋውንዴሽን እና ለትሬንች ማስመር ይቆፈራናል አይደል? ስለዚህ ፋውንዴሽኑ ኮንክሪት ነው። ያ የኮንክሪቱ ስፔስ ገብቶ ያንን ቦታ ይዟል። ማስኖሪም ደግሞ ድንጋይ ነው። ስለዚህ ያን ቦታ ገብቶ ይዟል። አፈር የነበረበትን ቦታ ማለት ነው ይዟል እነዚህ ሁለቱ። ስለዚህ ያ ፓርት ግን ኦሬዲ ጥሩ አፈር ቢሆንም ካርታዊ መደረግ አለበት። ከዛው ጫሎ ግን እዛው ይሞላል። ግን ደግሞ አፈሩ ጥሩ ካልሆነ በአጠቃላይ ሙሉ ለሙሉ ካርታዊ ይደረጋል እና ሌላ ሴሌክትድ የሆነ ጥሩ የሆነ ማቴሪያል መጥቶ ይቀመጥበታል፣ ኮምፓክት ይደረጋል ማለት ነው። ያው ቴክ ኦፍ ላይ ካርታዊ ሜጀር እናደርገው በሜትር ኪዩብ ነው። እሺ ከዚህ ቀጥሎ የሚመጣው ስቴፕ ምንድነው? ኮንክሪት ወርክ ነው። ኮንክሪት ወርክ ላይ መጀመሪያ ላይ ፋውንዴሽናችንን ከማስቀመጣችን በፊት ትሬንች ማስኖሪ ከማስቀመጣችን በፊት ከስር ማስቀመጥ ያለብን ሊን ኮንክሪት አለ። ይሄ ሊን ኮንክሪት ኮንክሪት ክላሱ ሎወር ነው የሚሆነው። እንደ C5 አካባቢ ነው የምንጠቀመው ኮንክሪት ግሬዱ ማለት ነው። እና ቲን ሌየር ነች። ይሄ ማስቀመጣችን ለምን እንደሚጠቅመን አንደኛው ሌቭል ሰርፌስ እንዲኖረን ነው። ሁለተኛው ደግሞ ፉቲንግ ፓዱን ልክ ስናስቀምጠው አፈር ውስጥ ያለው ኦርጋኒክ የሆነ ሚነራሎች ከፋውንዴሽኑ ጋር ኬሚካል ሪአክሽን እንዳይፈጥሩ ነው። ሊን ኮንክሪቱ ጋር ግን ሊፈጥር ይችላል እኮ። ግን ሊን ኮንክሪቱ ክራሽ ደሆነ ዲተሪዮሬትድ ቢሆን ችግር የለም። ግን ዋናው ስትራክቸራችን ፋውንዴሽኑ ግን ዲቶሬትድ ቢሆን ችግር አለው። ስለዚህ ያቺ ሊን ኮንክሪት እንጠቀማታለን ማለት ነው። ከዛ መካከል ያው ሜዥር የምናደርገው በሜትር ስኩዌር ነው። ሌላው ደግሞ ኮንክሪት ወርክ ላይ ያው ፉቲንግ አለ። ፉቲንግ ላይ ሁለት ኮምፖነንቶች አሉ። አንደኛው ፉቲንግ ፓዱ ነው፣ ከስር ያለችው ማለት ነች። ሌላው ደግሞ ፉቲንግ ኮለኑ ነው። ኮለኑ ላይ ወደ ላይ የሚነሳው ፉቲንግ ኮለን ነው። ያው እዚህ ጋር እያወሩ ያሉት ምንድን ነው? ቲፒካል የሆነውን ቢውልዲንግ ነው፣ በብዛት ሀፕን የሚያደርገውን ቢውልዲንግ ነው እንጂ የተለያዩ አይነት ቢውልዲንጎች እንዳሉ ግልጽ ነው። አሁን ለምሳሌ እኔ አሁን እዚህ ጋር ጀስት እንደ ኤግዛምፕል እየሰሩ ያሉት ቤዝመንት የለውም። ለምሳሌ ቤዝመንት ሲኖረው ደግሞ ያው ሞር ይቆፈራል። ከዛም በኋላ ደግሞ ላተራል አርዝ ፕሬዠሩን በሺር ዋል ወይም ደግሞ በሪቴኒንግ ዋል ልንከላከል እንችላለን። እነዚህ ነገሮች አሉ። ሌላው ደግሞ ፋውንዴሽናችን ማት ሊሆን ይችላል፣ አይዞሌተር ሊሆን ይችላል፣ ስትራፕ ስትሪፕ ሊሆን ይችላል። የተለያዩ ነገሮች አሉ። ግን አሁን ጀስት እንደ ኤግዛምፕል ብዙ ጊዜ ሀፕን የሚያደርገው የቢልዲንግ ታይፕ ለመጥቀስ ነው ሞከር ካሉት እዚህ ጋር ፉቲንግ ፓዳችን እና ፉቲንግ ኮለናችን ያው ሜዥር የሚደረገው በሜትር ኪዩብ ነው። ከዚህ በመቀጠል የሚመጣው ምንድን ነው? ስቶን ወርክ ወይም ስቶን ማስኖሪ የምንለው ማለት ነው። ትሬንች የቆፈርንለት ላይ እዛ ጋር እናስገባለን። ያው ከትሬንች ስርም አሁን ሊን ኮንክሪት አለ። በሲ5 ወይም በሰጠነው ሎወር በሆነ ኮንክሪት ክላስ ያስቀመጥናት ሊን የሆነች ኮንክሪት አለች። እዛ ላይ እናስቀምጣለን፣ ትሬንች ማስኖሪያችን እናስቀምጣለን ማለት ነው። ልክ በስሉ ላይ እንደምታዩት። እሺ፣ ስለዚህ ይሄ በስቶን ማስኖሪ የሚሰራው ይሄ ትሬንች ኤክስካቬሽን ላይ ያስቀመጥ ነው። ስቶን ማስኖሪ ምንድን ነው ጥቅሙ? ያው ቅድም ተናገር ለኮንፋይንመንት ነው። ኮለኑን በደንብ አድርጎ ሪስትሬንት አድርጎ ይዟል ዙሪያውን ማለት ነው። ስሉ ላይ እንደምትመለከቱት እና ያው ሜዥር የምናደርገው በሜትር ኪዩብ ነው። እሺ፣ አሁን ምን ላይ ደርሰናል? መጀመሪያ ላይ ሳይታችን ክሊር አድርገናል። ከዛም በልክ ኤክስካቬት አድርገናል። ፒት ኤክስካቬት አደረግን፣ ትሬንች ኤክስካቬት አደረግን። ከዛ ሊን ኮንክሪታችን አነጠፍን። ከዛም በኋላ ፋውንዴሽናችን አስቀመጥን፣ ስቶን ማስኖሪያችን፣ ትሬንች ማስኖሪያችን ማለት ነው። እሱን አስቀመጥን፣ እሱ ላይ ደርሰናል። ከዚህ በመቀጠል ምንድን የምናደርገው ፊል እናደርጋለን። ፊል የምናደርገው ምንድን ነው? ያው ቮይዱን ማለት ነው። ለምሳሌ ፒት ኤክስካቬት ስናደርግ ወርኪንግ ኤሪያም ኤክስካቬት አድርገናል አይደል? ያው ሰው የሚሰራበት ቅድም ተናገር ነው። እዛ ጋር ክፍተት ስላለ ያንን መሙላት አለብን፣ ፊል ማድረግ አለብን ማለት ነው። ፊል የምናደርግበት ማቴሪያል ግን ምንድን ነው መሆን ያለበት? ቅድም እንደተነጋገር ነው አሪፍ የሆነ ጥንካሬ ያለው ሶይል መሆን አለበት። ስለዚህ በዛ መልኩ የምናደርገዋለን፣ ፊል እናደርጋለን። ፊል ማድረግ ለምን የሚጠቅመን? አንደኛው ኤክስካቬት የተደረገውን ቦታ አሁን እንዳልኳችሁ መሙላት ነው። ሁለተኛው ደግሞ ሌቭል የሆነ ሰርፌስ ለማግኘትም ፊል ማድረግ እንችላለን። ኢንክላይንድ የሆነ ነገር ለምሳሌ ከሆነ ሰርፌሱ ኢንክላይን ከሆነብን ፊል አድርገን ሆሪዞንታል እናደርጓለን ማለት ነው። ውሃ ልኩን ይጠብቅ እናደርጓለን እና ኮምፓክትድ መሆን መቻልም አለበት። ስለዚህ ፊል ስናደርግ ምን እያደረግን ነው? ኮምፓክት እያደረግን ነው። ስለዚህ ፊል ስናደርግ 20 ሴንቲሜትር መጀመሪያ እናስገባለን። ከዛም በኋላ በ20 ሴንቲሜትር ኢንተርቫል ነው ፊል እያደረግን የምንሄደው ይላል ባትኮዳ ላይ። ሌላው ምንድን ነው? ፊል ስናደርግ ውሃ እንጠቀማለን። ውሃ እየረጨ ነው ነው እያረጠብ ነው ነው ኮምፓክት የምናደርገው። በጣም አይበዛም ውሃው። ግን ውሃው የምንጠቀመው ለምንድን ነው? አፈር ውስጥ ያለውን ኤር ቮይድ ለመቀነስ ነው። ከዛ በኋላ ኮምፓክት ለማድረግ ይመቸናል ማለት ነው። ስለዚህ ኮምፓክት ስናደርግ አቺቭ ማድረግ ያለብን ነገሮች አሉ። በላብራቶሪ የሚመጡም አሉ፣ ለዛ ስፔሲፊክ የሆነ ማቴሪያል ማለት ነው። እና አፈሩ ምን መሆን አለበት? 95% ዲዲኤሙ 95% መሆን አለበት። ዲዲኤም ማለት ሞይስቸር ድራይ ዴንሲቲ ማለት ነው። ይሄኛው ለብቻው አንድ ቪዲዮ ያስፈልገዋል። ይሄ ነገር በነገራችን ላይ ሳይት ላይ በደንብ ቼክ የሚደረግ ነገር ነው። አስተውሉ፣ በደንብ ቼክ የሚደረግ ነገር ነው። ፊል ያደረግነው ማቴሪያል ከውጭ ማመጣ ነው፣ እዛም ሆነ ጥሩ የሆነ አፈር መሆን አለበት። ቢኮዝ እዛ ስር ያለውን ጥብቅ የሆነ ነገር እንዲፈጥር ይሄ 95% ሪች መደረግ አለበት። ስለዚህ ይሄ እዛው ሳይት ላይ ቴስት ይደረጋል ማለት ነው። እሺ፣ ከዚህ ቀጥሎ ደግሞ የሚመጣው ምንድን ነው? ፊል ካደረግን አፈራችንን ከሞላን
ከላይ የቀረ ምንድነው ግሬድ ቢሙና ግራውንድ ፍሎር ስላቡን የቀረ ስለዚህ መጀመሪያ ምንድነው እናስቀምጠው ግሬድ ቢሙን ነው እናስቀምጠው ከግራውንድ ፍሎር ስላቡ በፊት ግሬድ ቢሙን እናስቀምጣለን ይሄ የሚቀመጠው ያው ከትሬንች ማሰኖሪ በላይ ነው እና ልክ ከትሬንች ማሰኖሪ ሌንግዙ እኩል ነው የሚሆነው ከኮለንስ ከኮለንስ ለሚሄድ ትሬንች ማሰኖሪም ከኮለንስ ከኮለንስ አይደል የሚሄደው ተመሳሳይ ናቸው ሌንግዛቸው ይሄ ግሬድ ቢም ነው ኮንክሪት ሜጀር የሚደረገው በሜትር ኪዩብ ነው ከዚህ በመቀጠል ደግሞ የመጨረሻው የሰብስትራክቸር የመጨረሻው የኮንክሪት ወርክ ምንድነው ግራውንድ ፍሎር ስላብ ነው ግራውንድ ፍሎር ስላብ ላይ የምንጠቀመው ኮንክሪቱን ከማስቀመጣችን በፊት ከስር እናስቀምጠው ምን አለ ሃርድ ኮር አለ ወይም ኮረት ምን ነው ማለት ነው የተሰባበረ ድንጋይ እሱን መጀመሪያ ላይ ሌቨል አድርገን እናስቀምጣለን በትክክል ብዙ ጊዜ የምንጠቀመው ሃርድ ኮር 25 ሴንቲሜትር ቲክነስ ያለው ነው ሃርድ ኮርን ሜጀር እናደርገው በሜትር ስኩዌር ነው ስለዚህ ይሄንን ካስቀመጥን በኋላ እሺ ስለዚህ ሃርድ ኮሩን ካስቀመጥን በኋላ ሌቨል ካደረግነው በኋላ የሚቀረው ምንድነው ኮንክሪቱን ማስቀመጥ ነው ከኮንክሪቱ በፊት ግን ሚኒመም ሬንፎርስመንት ባር እናስቀምጣለን ስለዚህ ሬንፎርስመንት ባሩን ካስቀመጥን በኋላ ኮንክሪቱን መሙላት ነው ማለት ነው ይቀረን ኮንክሪቱን ሞላዋለን ከዛም በኋላ ሰብስትራክቸር ላይ ያለው ነገር ያልቃል በዚህ መልኩ ማለት ነው እሺና እንግዲህ ከሞላ ጎደል ይሄንን ይመስላል እሺ ለዛሬ ያለኝ ቪዲዮ ይሄን ይመስል ነበር ተጣሚ ለነበር ተስፋ አደርጋለሁ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ ለይጣቀማችሁ አለምትላችሁ ጓደኞቻችሁ ሼር አድርጉላችሁ እሺ እንግዲህ እናንተም ሀገራችን ሰላም ሆኖ ወደ ትምህርታችሁ እንድትመለሱ እመኛለሁ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ